በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ልዑል እግዚአብሔር ቸሩ አምላካችን በቸርነትህ እችን ጊዜና ሰዓት የሰጠን አምላክ ቅዱስ ስምህ የተመሰገነ ይሁን። ወላዲተ አምላክ ቤዛዊተ ዓለም የሁላችን እናት ክብርና ምስጋና ላንቺ ይሁን። ቅዱሳን መላእክት ስንወጣ ስንገባ የምትጠብቁን ጸሎታችሁ የማይለየኝ ክብርና ምስጋና ለእናንተ ይሁን። ቅዱሳን አባቶቻችን እናቶቻችን ጻድቃን ሰማዕታት ሐዋርያት በምልጃ በጸሎት ሁሉ ከኛ ማትርቁ እችል ርትዕት ተዋሕዶ ሃይማኖታችን ለጠበቃችሁልን ሁሉ ክብርና ምስጋና ለእናንተ ይሁን። ሰላም ውድ የሀገሬ ልጆች በተለያየ ቦታ ሆናችሁ ይህንን ምስል በፌስቡክም ሆነ በዩቲዩብ የምታደምጡ በሙሉ ሁላችሁንም በሉ እግዚአብሔር ስም ሰላም ላለው ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ቪዲዮ በርግጥ ስለ ኢሬቻ ያው ብዙዎቻችሁ መረጃ ያው ደርሳችኋል ብዬ አስባለሁ። የዛሬው ቪዲዮ ግን እንድሰራ ያስገደደኝ አጋጣሚ ያው ኤልቲቪ የሚባል ጣቢያ አለና መቼም ሁላችሁ ታውቁታላችሁ ብዬ አስባለሁ። በአሁኑ ሰዓት አይ ቲንክ ቴሌቪዥን ይመስለኛል በሀገር ቤት ግን ያው ዩቲዩብ ቻናላቸው ላይ ቪዲዮ ይለቀቃልና አጋጣሚ ያው እንግዲህ ቪዲዮ አጋጣሚ ባለቤቴ ያው ዜናውን እየሰማች ነበርና ጋዜጠኛው ያው ስለዚህ እየዘገበ አተቴ ያው አቴቴ ነው መንፈሱ ስሙ እንግዲህ አቴቴ ወይ ደግሞ ጋዜጠኛው ያለው መልካ አቴቴ ነው እና ብቻ አቴቴ ሲል ልክ መዝ እንዳሸተተ ውሻ ብቻ ጆሮዬ ቆም ነው ያለውና ነገሩ ምንድነው ብዬ አሁን አጋጣሚ ቪዲዮን ያየሁት ነበርና ቡራዮ ከተማ ኢሬቻ መልካ አቴቴ ተከበረ። የመልካ አቴቴ ኢሬቻ በዓል በየዓመቱ በቢሸፍቱ ኢሬቻ በሆራ አርሰዲ ከተከበረ ከሳምንት በኋላ በገፈርሳ ሐይቅ ይከበራል። አባገዳዎችና የሀገር ሽማግሌዎችን ጨምሮ በርካታ የህብረተሰብ ክፍሎች በበዓሉ ላይ ተገኝተዋል። ኢሬቻ በኦሮሞ ህዝብ ዘንድ ከክረምቱ ወደ በጋው የብርሃን ወራት በሰላም መሸጋገርን ምክንያት በማድረግ በየዓመቱ በመስከረም ወር መጨረሻ ላይ በየአካባቢያቸው ባሉ ሐይቆች ላይ የሚከበር የምስጋና በዓል ነው። ከነዚህም መካከል ኢሬቻ በሆራ አርሰዲ ከተከበረ ከሳምንት በኋላ የሚከበረው ኢሬቻ መልካ አቴቴ በመባል የሚታወቀው በቡራዩ ገፈርሳ ሐይቅ ላይ የሚከበረው በዓል ተጠቃሽ ነው። ተዚህ ያለኝ ደግሞ ያው መግማንም አባያንስንም የምታደምጡ አባቶች ወንድሞቼ እህቶቼ ስለዚህ መንፈስ ወይም ደግሞ ስሙ መንፈሱ ወይ ሲጠራ ብቻ ሲወራ ሰምታችኋል ያስባሉ። ግን ደግሞ በግልጽ አባታችን መላከ መንከራት መግማን ደግሞ ቁጥር 1 መጽሐፋቸው ላይ አስቀምጧልና ተዚህ እንደሚላችሁ ደግሞ ያው ኤልቲቪ ሾው ላይ ያው ነገስት እንደውም ኢሬቻ በላይነህ ብላቸዋለችና እኛ አባት ኢሬቻ ፈጽሞ ሰይጣናዊ አምልኮ ሳይሆን እግዚአብሔርን ለማመስገን የሚጠቀሙበት እንደውም እግዚአብሔር አምላክ ውሃውን ስለፈጠረ ለውሃው የሚሄድበት ምክንያቱ አንዱ እሱ እንደሆነና ፈጽሞ ሰይጣንን የማምለክ እንዳልሆነ ያው ሞክረዋል ለማድረግ በተቻላቸው መጠን ያው ዳርዳሩን እየተሽከረከሩ ማለት ነውና እኔ ደግሞ ያው እንግዲህ አባታችን ካስተማሩት እዚህ ጋር ያስቀመጡት አለ እና ትንሽ እዚህ ላይ መጽሐፋቸው ላይ ያስቀመጡትን አነብላችኋለሁ ማለት ነውና ጎን ለጎን ያው መረጃ ይሆናችኋል ማለት ነውና በማለዳ መያዝ ይሄ እንግዲህ ቁጥር 1 ነው ማለት ነው። ያው ቁጥር 1 ከሌላችሁ መግዛት አለባችሁ። እንዲሁም ቁጥር 1 በነገራችን ላይ በትግርኛ ቋንቋ ራሱ ታትሟል ማለት ነው። መረጃ የላችሁ ወንድሞች ይህ እንግዲህ ቁጥር 1 በማለዳ መያዝ ላይ ገልጽ 35 ላይ ነው የምታገኙት ማለት ነው። ገልጽ 35 ከላይ ምን ይላል? የአካባቢ ስሞችንና የሰዎችን መጠሪያ የወረሱ የዛር የንግስና ስሞች ነው። እንግዲህ ኤልቲቪ ላይ ምን ይላል? ያው ላፕቶፕ ላይ ያዩት ነው ኢሬቻ መልካ አቴቴ ይላል። አባታችን ደግሞ እዚህ ጋር ያስቀመጡት አቴቴ ዱላ ነው እንግዲህ ዛ መልካ
ልክ እንግዲህ ያው መልካ ሩፋኤል አለ መልካ ሚካኤል አለ ያው ከዛ የኮረጀ ይመስላል ነገሩ ስታስቡት ማለት ነውና እንደውም አባታችን መላከ ምክራት ሁሌም የሚናገሩት ነገር አለ ኮፒ የማረጉ ነገር እኛ ጋር መቁጠሪያ አለ እሱ ጋር ጭሌው አለ ሙዳይ ምጽዋት አለ እሱ ደግሞ ጨሌውን እዛ ላይ ብዙ ነገሮቹ እንደምታውቁት የመውሰድና ወደ ራሱ የማለት ነገር አለ እንደውም ከዚህ በፊት ነግሬያችኋለሁ ትትላችሁ እንደሆነ ይሄን ቻለም ተካተሉ አላቅም ሲኦልን አይቻለሁ ያለ ወንድም ሲናገር የሰማሁት ነውና እሱ ምን አለ ልክ በመንግስተ ሰማያት የሥላሴን ዙፋን የሚያጥሩ 24ቱ ካህናት እንዳሉ ሁሉ ሳጥናኤልም በዙፋኑ ቁጭ ብሎ ያው የራሱ እንግዲህ ፈረሶች አሉዛው ሰይጣኖቹ በዚህ 12 በዚህ 12 ተቀምጠው ልክ እዛ ያለውና በማስመሰል ማለት ነው ያው ኦሬዲሱ ክብሩ የተገፈፈ ነው ግን እሱ ዙፋኑ ላይ ቁጭ ይላል እሱ 12 በዚህ 12 በዚህ ሆኖ ደግሞ ያው ቅዱስ ቅዱስ ይሉታል ማለት ነውና እሱ ያየውን ሲናገር ነበርና ያው ትዝ ያለኝ ያን ነገር እኔም ስሰማ ምንድነው አባታችን የነገሩ ነገር ምን ያህል ለማመሳሰል ወደ ራሱ ነገሮችን ለመውሰድ የሚያደርገው ጥረት ነውና እዚህ ያስቀመጡን ጽሁፍ ስናነብ በደጋና በበረሃ የወደቁት የአጋንንትና የሰይጣን የዛር መንፈሶች እንግዲህ የዛር መንፈስ ነው ማለት ነው ባጭሩ ይሄ እሬቻ እያመለኩት ያለ የዛር መንፈስ ነው የዛር መንፈሶች የሰዎችንና የአካባቢ ስሞችን እየወረሱ በሰው ዘር ላይ የተሾሙ ናቸው ይላል እንግዲህ በሰው ዘር ላይ የተሾሙ ናቸው ዛሮች በተለያየ አካባቢዎች የተለያየ ስያሜዎች የያዙ ይሁኑ እንጂ በያዙት ሰው ላይ የሚያሳድሩት ተጽዕኖና ጉዳት አብዛኛው ተመሳሳይ ነው ያው ቦታው ቢቀያየርም ግን ያው የመንፈሱ ባህሪ ቦታው ስለተቀያየረ ያው ባህሪውን አይለዋወጥም ማለት ነው በሀገራችን ከሚገኙ የዛር የንግስና ስሞች መካከል እንግዲህ እዚህ ጋር አባታችን ያስቀመጧቸው ብዙ ስሞች አሉና አንዱ አተቴ ዱላ ነው እንደውም አባታችን የጻፉት አተቴ ዱላ ብሎ እና ነገሩ በጣም ገርሞኛል አተቴ ዱላ እንግዲህ ስሞቹን ያው በዛው አጋጣሚ ልንገራችሁ ሙጨ ዘሪጋ አዳኝ ወርቁ ሀጎስ ጎለም እሸት ጨንገር ሰይፉ ጨንገር የሚባሉት የዛር መንፈሶች በዋናነት የሚወዱት ግብር እንሾሽላ ወርቅ ሽቶ በተመሳሳይ ሰዓት ቡና ማፍላት እንግዲህ ጌጣጌጥ አሁን የቡናው ነገር በተለይ ያ ሰዓቱ ሲያልፍበት ብዙ ሰው ለምታስተውሉት ወይም ደግሞ እናንተ ራሳችሁ ቡና የምትጠጡ ከሆነ ይህ መንፈሱ መኖሩን አንደኛ የምታረጋግጡበት ሰዓቱ ሲያልፍ ራስ የማመም የማዛጋት ነገርና ያው ቡናውን ስትጠጡ ደግሞ ግብሩን ስላገኘ እነዛ ነገሮች ይለቃቸዋልና እናንተ አውቶማቲካሊ የምታስቡት ቡናውን ከጠጣው ይተወኛል ብላችሁ ነው ማለት ነው ግን ያው ግብሩን ስላገኘ ነው የተዋችሁ ያ ማዛጋቱ ነገር የቀረው ፍላጎት ስለተሟላለት ማለት ነው ጌጣጌጥ በጣም የደመቀ ቀለም ያለው ልብስ እንግዲህ እንሾሽላ ያው መጽሐፈ ሄኖክ ላይ የተቀመጠ ነገር ነው ስለዚህ ይሄ አንዱ ራሱ እንሾሽላ ራሱ ግብሩ ነው ማለት ነው ለሰይጣኑ እንግዲህ ወርቅ ራሱ እንደ ግብር እንግዲህ ይጠቀማል ማለት ነው እና ሽቶ እንደውም ስለ ሽቶ ብዙ ጊዜ ተናግሯል ያው ሽቶ የምትወዱ ሰዎች ጸሎት ቦታ ላይ ማስቀመጥ እንደሚገባና እንደውም አንዳንዶቹ መንፈሶች ሙሉ ሽቶ እንደሚጨርሱት ነው አባታችን የተናገሩትና እንደውም ይሄ ወደ አሪሲ አካባቢ አንድ ወንድም ሲፈወሳታችሁ ከሆነ ሽቶ በእቃ ተገልብጦ በጭራ እንደዚህ ይበተናል ነበር ያለው ለመንፈሱ ማለት ነውና በሽቶ ራሱ በጣም ይቀልላሉ ምን ያህል ሽቶ እንኳን እንግዲህ እንደሚፈልግ መንፈሱ ትረዳላችሁ ማለት ነውና ጌጣጌጥ የደመቀ ቀለም ያለው ልብስ ዘፈንና ከበሮ መምታት እንግዲህ ያው ዘፈንና ከበሮ መምታትም ይሄ ራሱን የቻለ አንዱ ግብር ነው ማለት ነው አሁን ብዙ ሰው እኛም በፊት ይመስለኝ ነበር ይሄ ደም ብዙ ጊዜ ከደም ጋር ነው ማያያዘው ግብር የሚባለው ነገር ይሄ ፍየሉ ማረዱ በሬው ማረዱ ይሄ ዶሮ ማረዱ ገብስማ ዶሮ ምናምን ይባለው እነዚህ ብቻ ነበር የሚመስለኝ በተለይ ደሙ ብቻ ነው በቃ ብዙ ጊዜ በቃ ይሄ የደሙ ነገር ነው ግን ስትመለከቱት እንሾሽላ ራሱን የቻለ ግብር ሆኖ ታገኙታላችሁ ማለት ነውና ወርቅ ሽቶ በተመሳሳይ ሰዓት ቡና ማፍላት ጌጣጌጦች በጣም የደመቀ ቀለም ያለው ልብስ ዘፈን ከበሮ መምታት ይሄ ራሱ ለአንዳንድ መንፈሶች ይሄ ለዛር መንፈስ ራሱን የቻለ ግብር ነው ማለት ነው
ወደታች ደግሞ የጻፈችው ጠቋር፣ አዳልሙቲ፣ ወሰናጋጅ፣ ወሰንገፊ፣ ራሄሎ፣ ሻንቂት፣ ሻቆም፣ ሀደ ሃሮ፣ ሀደ አባይ፣ አባ መጋል፣ ሼህ አንበሶ፣ ነቢ ጅላሌ፣ ብራልንጋ፣ ገውዘ፣ ላዝም፣ ሻንቆ፣ አባዲና፣ አርዱላ፣ 99፣ መሊካ፣ ሞቲ፣ አረቢያ፣ ግራኝ፣ አባ ጉግሳ፣ አላቲ፣ ራስ፣ አቡኮ፣ ኦፈ ጨፌ፣ ኦፈ ለገሰ፣ ኦፈ ደመና፣ የታየ ከራማ፣ የአሩሲ እመቤት፣ ቦሉ ገርቢ፣ ሳማ ቀልቤ። በነገራችን ላይ ያው እመቤት የአሩሲ እመቤት ያው ትንሽ አሁን ያው ንግስተ ነገስተ ማርያም ማለት ላይ ያው መልስ ሲጠጥ ሰምታችኋልና አንደኛውም እመቤት አትበሉኝ ያለችበት ምክንያት እቺ የአሩሲ እመቤት የምትባል የአሩሲ እመቤት የምትባል መንፈስ አለችና ብዙ ሰው እንደምታውቁት ጠንቋይ ጓይሎ ደግሞ ያው ጧት ቤተክርስቲያን ማታ ጠንቋይ ነውና እዛ እመቤት ማለት በለመደበት አንደበቱ ደግሞ ያው እዚህ መጥቶ ያው እመቤቴ ይላል። እዛ እመቤቴ እዚህ እመቤቴ እና ይሄንን ለማናገር ነው እሷ የፈለገችው። ግን ያው ብዙዎቻችን ጆሮአችን ላይ የሚያጣምብን መንፈስ ስላለ እመቤቴ አትበሉኝ ብላለች። እመቤታችንን ይሄ ማዋረድ ነው፣ ወደ ክህደት የመውሰድ ነገር አለ። ግን ከዚህ ጋር ይያዛል። የአሩሲ እመቤት የምትባል መንፈስ አለች። ስለዚህ ይሄንን ለማስመልከት ነው እና ሌላ ነገር ያው በተጣመመ ነገር ባታዩት መልካም ነው፣ በዛው መንገድ ማለት ነው። ቡሉ ገርቢ፣ ሳማ ቀልቢ፣ አርሜት፣ ደማሚት፣ ሙሄት፣ አብድ